ሰላም ዲት ቆያችሁን ውድ አምባ ዲጂታል ተመልካቾቻችን ለሐሙስ ነሐሴ 12 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን በጉራጌ ዞን አዲስ ነገር ተሰምቷል። ሌሎችም ጉዳዮች ኖሮናል። እስከ ፍጻሜ አብራችሁን እንድትቆዩ ባክፕሮስን ጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ ነኝ ብሏል። የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ መግለጹን አሶሺየትድ ፕሬስ ዘግቧል። ቡድኑ ተኩስ አቁም ላይ መድረስ ካልተቻለ ወይም ተኩስ አቁም ላይ እስኪደረስ ድረስ የሰብአዊ እርዳታ ኮሪደር ከፍታለሁ ብሏል። በኦሮሚያ ክልል የደረሰው ድርቅ ባስከተለው ረሃብ ሴቶችና ህጻናት እየሞቱ ስለመሆኑም ታጣቂ ቡድኑ መግለጹን ዘገባው አመልክቷል። ወደ ሌላኛው መረጃችን እንለፍ። በጉራጌ ዞን የሰላማዊ ሰልፍ የስብሰባና የተሽከርካሪዎችን እንቅስቃሴ የሚገድብ አስቸኳይ ትዕዛዝ ተላልፏል። በጉራጌ ዞን በሚገኙ ወረዳዎችና ከተሞች መንግስታዊም ይሁን መንግስታዊ ያልሆኑ ስብሰባዎች እንዲሁም ውይይት ማድረግ መከልከሉን የደቡብ ክልል ኮማንድ ፖስት አስታውቋል። ከዛሬ ነሐሴ 12 2014 ጀምሮ ተግባራዊ የሚደረገው ክልከላው የንግድ ሱቆችንና ተቋማትን ያለምንም ምክንያት መዝጋት እንደማይቻል የገለጸ ሲሆን ሰልፍና መሰል እንቅስቃሴዎች ማድረግም እርምጃ እንደሚያስወስድ ኮማንድ ፖስቱ አስጠንቅቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽት አንድ ሰዓት ድረስ እንዲሆን የተገደበ ሲሆን የባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑም ታውቋል። አዲስ ዘይቤ ድረገጽ ከወልቂጤ ከተማ መንግስት ኮሚኒኬሽን አገኘሁት ያለውን መረጃ ጠቅሶ እንደዘገበው የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን፣ ነገር ግን ይህን ሳይተገብሩ የተገኙ አካላት ላይ እርምጃ እንደሚወሰድ የክልሉ ኮማንድ ፖስት ባደረገው አስቸኳይ ስብሰባ አሳውቋል የተባለው። ወደ ሶስተኛው መረጃችን እንለፍ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዓለም አቀፉ ህብረተሰብ ለትግራይ ተረጂዎች ተገቢውን ትኩረት የነፈገው በቀለም ልዩነት ሳቢያ ሊሆን ይችላል ብለዋል። የዓለም ጤና ድርጅት ዳይሬክተሩ ይህን ያሉት በአንድ መግለጫ ላይ ነው። ባለፉት ጥቂት ወራት ከበለጸጉት አገራት አንድ መሪ ትግራይ ስላለችበት ሁኔታ ሲናገር ሰምቼ አላውቅም ያሉት ዶክተር ቴድሮስ የትግራይ ሰብአዊ ቀውስ ግን ከዩክሬን ቀውስ የባሰ ነው ብለዋል። ዶክተር ቴድሮስ የትግራይ 6 ሚሊዮን ህዝብ ከዓለም ተለይቶ ባለበት ሁኔታ ስለ ሰላም ንግግር እንዴት ማውራት ይቻላል በማለትም ጠይቀዋል። በመጨረሻም አንድ ዜና እናክል። የሰሜን ኢትዮጵያውያን ጦርነት ወደ ተኩስ አቁም ስምምነት የሚያመራ ሰነድ በፌዴራል መንግስት መዘጋጀቱ ተገልጿል። ለሰሜን ኢትዮጵያ ጦርነት የተኩስ አቁም ስምምነት ሊያመጣ የሚችል የሰላም ምክረ ሀሳብ በፌዴራል መንግስት በኩል መዘጋጀቱ ይፋ ተደርጓል። የሰላም ምክረ ሀሳቡን የያዘውን ሰነድ ያዘጋጀው በጠቅላይ ሚኒስትር አብይ አህመድ የተቋቋመው የሰላም አማራጭ አብይ ኮሚቴ መሆኑ ተገልጿል። አብይ ኮሚቴው በመንግስት ኮሚኒኬሽን በኩል ትላንት ረቡዕ ነሐሴ 11 2014 በወጣው መግለጫ የሰላም ምክረ ሀሳቡ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ መተላለፉን አስታውቋል። ኮሚቴው አክሎም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት ስራዎች እየተከናወኑ መሆኑንም አመልክቷል። እነዚህ ስራዎች የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር የሚያስችሉ መሆኑን የአብይ ኮሚቴው መግለጫ ጠቅሷል። የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት በመታገዝ በአጭር ጊዜ ተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድም ጉዳዩን ለዓለም አቀፉ ማህበረሰብ ለማስረዳት በታቀደው መሰረት በትላንትናው ዕለት ለዓለም አቀፉ ማህበረሰብ ማብራሪያ ተሰጥቷል የተባለው። ማብራሪያውን የሰጠው የሰላም አማራጭ አብይ ኮሚቴ የተቋቋመው ከ50 ቀናት ገደማ በፊት ባለፈው ሰኔ 22/2014 ሲሆን ስራውን በይፋ የጀመረው ደግሞ ከአንድ ወር ገደማ በፊት ነበር። በምክትል ጠቅላይ ሚኒስትር ደመቀ መኮንን በሚመራውና 7 አባላት ባሉት በዚህ ኮሚቴ ውስጥ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም የብሔራዊ መረጃ እና ደህንነት አገልግሎት ዳይሬክተሩ አቶ ተመስገን ጥሩነህ ተካተዋል። የሰላም አማራጭ አብይ ኮሚቴው በቅርቡ ባደረገው ውይይት በትግራይ ክልል መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን መገምገሙን አስታውቋል። በክልሉ መሰረታዊ አገልግሎቶችን ማቅረብ የሚጀምረው የተኩስ አቁም ስምምነቱን ተከትሎ በሚፈጠረው አስቻይ ሁኔታ እንደሆነም በትላንቱ መግለጫ ላይ አስፍረዋል።
የፌደራል መንግስት ካለፈው መጋቢት አጋማሽ ጀምሮ ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ ሲያስታውቅም የትግራይ ክልልን ከሚያስተዳድረው ህወሓት ጋር ይፋው የተኩስ አቁም ስምምነት ላይ ገና አልደረሰም። በዚህ ዓመት ጥቅምት ወር ላይ ታውጆ ለአራት ወራት የቆየው አስቸኳይ ጊዜ አዋጅ መነሳትና የእስረኞች ፍቺ የፌደራል መንግስት ለሰላም እድል ለመስጠት ሲል ከወሰዳቸው እርምጃዎች መካከል የሚመደቡ መሆኑን የሰላም አማራጭ አብይ ኮሚቴው አስታውቋል። ከዚሁ ጋር በተያያዘ ሌላ መረጃ የህወሓት ቃል አቀባይ ጌታቸው ረዳ የመንግስት ኃይሎች በተለያዩ ግንባሮች በትግራይ ኃይሎች ላይ ትንኮሳ ፈጽመዋል በማለት በትዊተር ገጻቸው ላይ ከሰዋል። የፌዴራል መንግስት የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ፍላጎት የለውም ሲሉ የከሰሱት ጌታቸው መንግስት አቋቋምኩት ያለው አብይ የሰላም ኮሚቴ ትላንት ያወጣው መግለጫ ዓለም አቀፉን ህብረተሰብ ለማሳሳትና ጊዜ ለመግዛት ያለመ ነው ብለዋል። ጌታቸው የመንግስት ኃይሎች መቼና በየትኛዎቹ ግንባሮች ትንኮሳ እንደፈጸሙ ለይተው አልጠቀሱም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እናገኛቸው ይችላልን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።